ሰላም ሰላም ጤና ይስጥልን ዳውድ ባላለው ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን እዚህ ላይ የምናየው ሲዶ ክላስ የሚባሉ አሉ ሲዶ ክላስ በጣም ጠቃሚ ናቸው ከዚህ በፊት አንድ ሌክቸር ላይ ሲዶ ክላስ ይባላሉ ብዬ ያቀረብኩት ማለት አንድች ቴክስት አለች አይ ዶንት ኖ የት አካባቢ እንደሆነ ሲዶ ክላሶች ለማንኛውም እነዚህ ናቸው የሚለውን ክላስ ብለን ኤሌመንቶችን እንሰራበት ወይ አለ ለምሳሌ አሁን አንድች ፕሮግራም እዚህ ጋር እኔ ክላስ ብለን ስም ልንሰጥ እንችላለን ለክላሶቹ ለምሳሌ እቺን ናቭ የምትባለውን ክላስ ብዬ አሳይመንት ኦፕሬተር ይሁ አበበ አልኩት ይሄ አበበ ክላስ ነው ይሄ ሲዶ ክላስ አይደለም እቺን ብቻ ወሰዱልኝ ከዚህ በፊት አንድች አይዲያ ስላለች እዛ ጋር እንትን ያልኳት ለማንኛውም ይሄን አበበን ብለው ወይም ፓራግራፍዋን ዋሬቨር ችግር የለውም ለጊዜውን ተወው ስለማያስፈልግም ስለዚህ ሲዶ ክላስ የሚባሉት አሁን ምን ያቸው ናቸው ማለት ነው ሲዶ ክላስ ስታተስን የሚናገሩ ናቸው ስታተስ ማለት ምን ማለት ነው ለምሳሌ ቪዚት ተደርጓል ሊንክ አለው ሆቨር እየተደረገ ነው ሆቨር ማለት ወደዚህ እንዲሳስጠጋው ሆቨር ማድረግ ማለት ነው አክቲቭ ሲሆን ምናምን ማለት ነው እነዚህ ነገሮች ምናልባት ከጉግል ጋር በተያያዘ ለምሳሌ አንድ አይዲያ እናንሳና ምን እንበል ለምሳሌ ኦኬ ጃቫስክሪፕት ችግር የለውም ይሄው እዚሁ እንዳለ እናርገውና ስታተሶችን እዚህ ጋር ማየት ትችላላችሁ ዌብሳይት ቪዚት ስላደረኳት ከለሯ ለየት ትላለች ቪዚትድ ነው ማለት ነው ይሄኛው ደግሞ ሊንክ አለው ሊንክ አለው ስታስጠጉት ሆቨር ስታደርጉት ደግሞ ላይን አለው አንደርላይን ያደርጋል ማለት ነው ስለዚህ ስታተስ ነው አሁን አንደርላይን ያደርጋል ለምን ሆቨር ስላደረኩት እንዲሳረገው የለውም ሊንክ ስላለው ግን ከለሩ ለየት ይላል ከሌሎቹ ከነዚህ ቴክስቶች ለየት ይላል ከለሩ ስለዚህ ቪዚትድ አለ ሊንክ ያለው አለ ሆቨር አለ ይሄው ሊንክ ያለው ይሄው ዝም ምንም ሳንስተጋው ሆቨር አክቲቭ ደግሞ ይባላል አሁን ለምሳሌ ይሄም ሊንክ ነው ይሄም ሊንክ ነው ይሄም ሊንክ ነው ይሄም ሁሉም ሊንክ አላቸው ነገር ግን አክቲቭ የሆነው ኦል ነው ማለት ነው ቪዲዮን ክሊክ ሳረገው ቪዲዮ ይሆናል አክቲቭ የሆነው ስለዚህ እዚህ ጋር ኢሜጅ ስል ኢሜጅ አክቲቭ ይሆናል ማለት ነው ይሄ ምን ማለት ነው ስታተሳቸውን ይቀያይራል ማለት ነው አክቲቭ የሆነው እንደዚህ ነው ማለት ይያለ ይሰጣናል ለማንኛውም ሐሳቡ እስከዚህ ጋር የተያያዘና ሌሎች ሊንክ ብቻ ነው ወይ የሚለው ሌሎች ስታተሶችን ኤሌመንቶች ላይ ማካተት ይቻላል እሱን እናየዋለን ማለት ነው ስለዚህ እዚህ ጋር አሁን ስለ ሊንክ ስለምናወራ ሊንክ ያላት አንድች አለችን እቺ ፕሮግራም ኦሬዲ እነዚህ ነገሮች እናውቃቸው ናቸው ስታይልን እዚህ ላይ ነው እናስቀምጣው ስለዚህ ሄድ ፓርት አለ ቦዲ ፓርት አለ ሴክሽን ብለን አንድ አስቀምጣና እነዚህን ኤግዛምፕሎች ከዚህ በፊት አይተናቸው ለማንኛውም አንድ ሴክሽን አስቀምጫለሁ ሌላ እዚህ ጋር ሁለተኛ ሴክሽን አለ ችግር የለውም ለሌላ አላማ ነው እዚህ ስለነዚህ ብቻ እናውራ አይዲ 1 ነው ይላል በዚሁ አይዲንም ይያየን መሄድ እንችላለን ግን አሁን የምናወራው ስለ ሊንኮች ይሆናል ማለት ነው ስለ ሊንክ ስለ አንከር ማለት ነው ስለ አንከር ስናወራ ለምሳሌ አንከሩ ኤሌመንቱን ሴሌክት አደረኩ ማለት ነው ኤሌመንት ማን ነው ኤሌመንቱ አንከር የምትባለው ኤሌመንትን ሴሌክት አደረኩኝ አንከሩ ይላል አንከሩ ቪዚትድ ቪዚትድ ካልን ቪዚትድ ሲደረግ ይሄን ባህሪ አስቀምጥልኝ እያልኩት ነው ድርገው ብላክ ላርገው ከለሩን ወይስ ምን ላርገው ባክግራውንድ ልበለው ባክግራውንድ ከለር ኦኬ ባክግራውንድ ከለርን ምን አርገው ልበለው ሬድ አርገው ልበለው ይችላልው ችግር የለም ከዛ ሰማይ ኮለን አስቀምጣለሁ እዚህ ጋር ይሄ ነገር ያው እንደ ራሳችሁ ማሳመር ትችላላችሁ እንደፈለግን ቪዚት የተደረገውን ባክግራውንድ ከለሩን ሬድ አድርገው ያለ ነው እኛ ግን ብዙ ሊንክ ስለሌለ ሊያስቸግረን ስለሚችል አንድ ላይ አንደኛ እዚሁ ፔጅ ላይ ነው ያደረግነው ሌሎች ቀለል የሚሉትን ለማየት ኦብዘርቭ ለማድረግ አይመቸንም ስላልኩ ለማለት ፈልጌ ነው አንዱ ቪዚትድ ነው ሌላው ሊንክ አለው ነው ሊንክ ካለው ከለር ስጠው ነው አሁን ባይ ዲፎልት ሰማያዊ ምናምን ነው የሚሆነው ሊንክ ካለው ምን አድርገው ከለሩን ባክግራውንድ ከለሩን ብሉ አርገው አልኩት ስለዚህ እነዚህ ጠቅላላ ባክግራውንድ ከለራቸው የሆም የምናምን ሆም ጃቫ ኤችቲኤምኤል ምናምን ይሉት ምን ይሆናሉ ባክግራውንድ ከለሩ ብሉ ይሆናል ምክንያቱም ለምን ሊንክ ስላላቸው ኤችሬፍ ሊንክ አላቸው ሊንክ አስቀምጣናል ማለት ነው ሌላኛው አንድ ሁለት ይቀራሉ አንዱ አክቲቭ የሚል ነው አንዱ አክቲቭ የሚል ነው ስለዚህ አክቲቭ በሚሆንበት ወቅት እንዲ አድርግልኝ እንደዚህ አድርግልኝ ብለን ማሰብ እንችላለን እቺንም ለማየት ትንሽ
ያስቸግረናል። ለማንኛውም ግን ያሳየናል። እቺን ከለር ኦሬንጅ ልበላት ማለት ነው። በሄክሳ ቫልዩ ማስቀመጥ ትችላላችሁ፣ ሌላም ይቻላል። የመጨረሻዋና አራተኛዋ አይ ቲንክ አክቲቭ ቪዚትድ ሊንክ ዊች ዋን ኢዝ ዳት ሆቨር ለታች ደግሞ ትታያለች። ሆቨር ሲደረግ ይሄን አድርግልኝ እያለው ነው ማለት ነው። ስለዚህ ሆቨር ነልን ይላል። ሲያን ከለር ላርገው ሆቨር ሲደረግ ሲያን ከለር። ስለዚህ እነዚህን ባህሪያት ለነዚህ አምስት ሊንኮች ለነዚህ ሊንኮች ጠቅላላ ለሙሉ ሊንክ አንድ አይነት ባህሪ እንዲይዙ ያደርጋቸዋል ማለት ነው። ስለዚህ ስኬችን ሴቭ እናድርግና ራን እናድርጋት። ይሄ ነገር ምን ይሁንልኝ ስል ሲዶ ክላስ ሲዩዶ ኦኬ ሲዶ ክላስ ዶት ኤችቲኤምኤል የሚላለ አይ ቲንክ ሰርተናል መሰለኝ። ስለዚህ ዋል ልበለው ሴቭ ይሄን ራን እናድርገው። ሲዶ ክላሶች ናቸው ራን እናድርጋቸው። ራን ለማድረግ ቅድሚያ ወደ ፎልደሩ መሄድ አለብኝ። ፎልደሩ ጋር ሄድኩኝ። ከዛ ሲዶ ክላስ ፒ ሲዶ ክላስ 1 ምትል አለች። እሷን ራን እናድርጋት። እሺ ደብል ክሊክ ላድርገው እዚሁ። ስለዚህ ይሄ ነገር እንዳያችሁት ቪዚት የተደረጉት ቪዚት ስለተደረጉ ከለራቸው ለየት ይላል። ዲፎልቱን ነው የያዘው እነዚህ ዲኮሬሽኖችን አላጠፋንም። ታይፕ የሚል ነን አላልንም። ዲኮሬሽኖችን አላጠፋንም። ቴክስት ዲኮሬሽን የሚል አትሪቢዩት ተምረናል። አሁን እዚህ ላይ አላማችን ስለ ሲዶ ክላስ ነው ስለዚህ ሲዶ ክላስ 1.html ነው የሚለው። ሌላ ያጠፋነው ነገር አለ? የለም። ኤሊንክ ኤሊንክ ባክግራውንድ ከለሩን ሬድ አድርገው ኤቪዚትድ ቪዚት የተደረገው። እሺ ኤሊንክ ባክግራውንድ ከለሩን ብሉ አድርገው ሊንክ ያለውን ማለት ነው ብሉ አድርገው። የት ነው ይሄን ነገር ሴቭ ያደረግነው? ሴቫስ እዛው ሶርስ ኮድ ውስጥ ነው። አይ ቲንክ የተሳሳተ ነገር የለም ብዬ አስባለሁ። እሺ የተሳሳት ነው ምንድነው? እነዚህ ስፔስ አድርገናል መሃል ላይ። ስለዚህ ስፔሶቹን አጥፍተን ራን ማድረግ ይኖርብናል። ራን ስናደርገው ቀይ አክቲቭ የሆኑት ቀይ ይሁን ማለት ቪዚት የተደረጉትን ነው እያልን ያለ ነው። ስለዚህ ባክግራውንዱን ብሉ ነው ያደረግነው። ከለሩን ደግሞ እስኪ እንቀይረው፣ ነጭ እናደርገው። ባክግራውንዱን ስለ እንትን ስላልን ከለር ብለን ሌላ ከለር ለየት እናድርገው። ከለሩ ምን ይሁንልን? ዋይት ነው። ስለዚህ ዋይት ስናደርገው የተሻለ ነገር እናገኛለን የሚል ሐሳብ አለኝ። ስለዚህ እነዚህ ዋይት ሆኗል። የሌሎቹም አሁን የዚህ አክቲቭ ቪዚትድ የተደረገውን ነው ከለር ዋይት ያደረግነው። አክቲቭ የሆነውንም ሁሉንም እስኪ እንዳለ ነጭ ነጭ እናድርገው። ምክንያቱም ሁሉም ኮንትራስት ያደርጋል ከለራቸው ከነጭ ጋር ማለቴ ነው የመረጥናቸው። ስለዚህ ሪፍሬሽ ስናደርግ በዚህ ወይ ማግኘት እንችላለን ማለት ነው። ይሄን ያደረግነው እንደዚህ ሲሆን ይሄ ሲዶ ክላስ የሚለውን ነው። ለማንኛውም ባክግራውንድ ከለር ብቻ ሳይሆን የተማርናቸው አትሪቢዩቶች ቴክኒኮችን ነው አንዳንድ እያነሳን የምናየው እንጂ ሙሉን አናይም። ቪዚት ሲደረግ እነዚህን ባህሪ ማስቀመጥ ይቻላል። ሊንክ ሲኖር እንደዚሁ ማድረግ ይቻላል። ከዛ በተጨማሪ ክላሶች ክላስን ሲዶ ክላስንና ሴሴስ ክላስ ቅድም ያልናቸው ሴሴስ ክላሶች ናቸው። ከሴሴስ ክላስ ጋር መቀላቀል ይቻላል ማለት ነው። ለምሳሌ ይሄው ዶት ፓራግራፍ አንዱን አሁን እኔ እዚች ጋር የምፈልገውን ብቻ መቀል እንት ማለት ይችላል ማለት ነው። እዚህ ላይ ክላስ ኔም ልስጠው እና እቺን የመጀመሪያዋን ክላስ ልበልና ስም ልስጠው። ለምሳሌ አበበ ልበለው የክላሱን ስም ችግር የለውም። ስለዚህ አበበ ሆቨር ሲደረግ ነው እያልን ያለ ነው። ዶት አበበ ሆቨር ሲደረግ አንከር ያለው የክላሱ ስም አበበ የሆነ አንከር አለው። አዎ የክላሱ ስም ምንድን ነው? አበበ ነው። ስለዚህ እሱን ሆቨር ሳደርገው ሲያን ከለር አድርግልኝ። የሌሎችን ግን ተዋቸው ነው በቃ። አሁን ይሄ ባህሪ ስፔሲፊክ ስለዚህኛው ነው የሚያወራው። እስኪ ሴቭ እናርግና ሌሎቹ ያሳየኛል እንደዚህ አይነት ነገር አያሳየኝም።
የዚህኛው ግን የዚህ ሆቨር ሳረግ ሲያን ከለር ያ ስለዚህ ሁለቱን ማቀላቀል ይቻላል ምንና ምንድነው የቀላቀልነው ክላስ css ክላስንና cdo ክላስን መቀላቀል ይቻላል የሚለው መልእክት ተወስዱልኛላችሁ ማለት ነው አይ ቲንክ ሌላ ሆቨርን ዲቮችን ደግሞ ሆቨር ማድረግ ይቻላል ዲቪዥን ማን ዲቭ ምትል ኤሌመንት አለች ዲቮች ሆቨር ሲደረጉ ዲቭ ብቻ ሳይሆን ሌሎች ኤሌመንት ማለት ይቻላል ማለት ነው ለምሳሌ አሁን እኛ ናቭ ሆቨር እንበለው ናቭ ሆቨር ሲደረግ ናቭ ማለት ይሄኛው ነው እዚህ ጋር ያለ ሆቨር በሚደረግበት ሰዓት ከለሩን ምን አድርገው ማለት ይቻላል background color largo background background color white argo libelo white kalkut tsufu aytayim orange libelo chigrelo orange libelo selezi save aderekut ral adergo menum aynet lewt yellem okay sorry hover sidderag no milo ikirta betam ikirta hover sin adergo navigationu mulu min yonal orange color ይሆናል ማለት ነው ናቪጌሽኑ ተቀላላ ሆቨር ሲደረግ ይቀየራል ማለት ነው ይቅርታ እኔ ስለዚህ እነዚህ ኤሌመንቶችን ዲቭ ልንለው እንችላለን ናቭ ልንለው እንችላለን ሆቨር ሲደረግ ምናምን ሲደረግ ይያልን እዚህ ጋር ማስቀመጥ እንችላለን ማለት ነው ሆቨር ሲደረግ ዲስፕሌይ አድርገው ማለት ይቻላል ማለት ነው ይሄ ኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አርጉልን እንላለን የሚቀጥለው ላይ እቺን ሻል ያለ ነገር እናመጣለን እንላለን ባይ ባይ